ከጀዋር ጋር አንድ ፓርቲ ውስጥ ነበራችሁ አስር ደቂቃ ሀያ ደቂቃ የእሱ ንግግር ሰምቼ ይሄ ልጅ እንደማይበጅ አወቅ ኢትዮጵያን አላወቅ ኦሮሚያን አላወቅ ምንድን ነው መሰረታዊ ልዩነት ቀሮ የጀዋር አደለምጀዋር በፊት ለምሳሌ ማን ነው ቀሮን ማዘጋ ትምህርት ከነፃነት በኋላ አለሆነ ገምሳ መት ሌንጮ ለታ ኢትዮጵያዊ ነኝ ይላሉ በጣም ደጋግመው ኦሮሞ ውስጥ አይሰረም ነው መነሻ አማራ የምለው ግርምቢጦ ቡድን ትምህርት አጥማሩ ይላል በኢትዮጵያ ስም የነበሩ ነገስታት ኦሮሞን እንደበደሉ ኢንቶ ፈንቶች ግርምብጦች ወለደ ወለዶች መለስ ዜናዊ ትግሬ ካሎን ኢትዮጵያ አትሆን ማለት ኢትዮጵያዊ ኦሮሞ ነው ፈጣሪ ፈጣሪን አመሰግናለሁ መርጭ አልተወለድኩበት ኦሮሚያንም ወይ ደግሞ አባትና እናቶን ሳውቁ አርሲን ያውቃሉ ከባት ስድብ ነው ምን ማለት ነው የተጋሩ ልጆች የእኔ ደም ናቸው ኢቮሉሽን ከትላትል መጣው የምል ቡድን ወደ ትላትሉ ከመንቁራርቶች ጋር እዛ ወደ ልስት ግባ በመጻፈ ላይ በመሰረቱ እንዲ አሁን እንደምለው ጠቅሸ እሱንንም እርሚያስንም ሌሎችንም ወቅሻቸዋለሁ ሁለት ጥያቄም ጠይቃለሁ ጀዋርንም ጭም እንደውም አሁን ወደ ጀዋር ከጀዋር ጋር አንድ ፓርቲ ውስጥ ነበራችሁ በእርግጥ እሱን ነገር ይንገሩኝ ምንድን ነው መሰረታዊ ልዩነታችሁ እዚሁ ላይ እርስ ኢትዮጵያዊ ነኝ ይላሉ በጣም ደጋግመው ትልቅ ኮንኩ ሰው ነኝ ከዚያ ጥቁር ነኝ ከዚያ አፍሪካዊ ነኝ ከዚያ በጣም ዝቅ ስል ኢትዮጵያዊ ነኝ ይላሉ በአንጻሩ ነጀዋርን እና የመሳሰሉ ደግሞ ሰዎች በትክክል ኢትዮጵያዊነትም ጉዳት የለውም አፍሪካዊነትም የመሳሰለ ነገር ይሉ ና ግን የወጣንበት ደግሞ ማህበረሰብ በተለየ መንገድ ተጎድቶም ከሆነ ተጠቅሞም ከሆነ ግን ከማህበረሰባችን ነው ምንነሳ ይላሉ ና ምንድን ነው መሰረታዊ ልዩነታችን መሰረታዊ ልዩነታችን አንደኛ ወያኔ እስከምጠፋ ድረስ እንደኔና እንደ መሰሎቹ ከኔም በላይ ህይወ ተከፈሉ አካል ያጎደሉ ኢትዮጵያኖች በተለይ ቀሮ የሚባለ ወደ አምስት የሚገመት ሰው የከፈለውን ያለ ዋጋ ባይከፍልም አሜሪካ ምንሶታ ሆኖ ወርኪንግ ስማርተር ወርኪንግ ሃርድ ይሉታል ምዕራቦቹ እሱ ግን ምዕራብ ውስጥ ኖሮ ሞር ወርኪንግ ስማርታል በኮምፒውተር ቄሮ የተደራጀው የተዘጋጀው በሌላ ሀይል ሆኖ ይህን ቀሮ ነጥቆ ካደራጀው ካዘጋጀው ወጥቆ ለተጫወተው ሚና አክብሮት አለኝ መቼም ጥሩ ሚና ተጫ አዘጋጁ ማን ነው ቀድሞ ቀሮ የጀዋር አደለም ከጀዋር በፊት ለምሳሌ ማን ነው ቀሮን ግርማ ጥሩ ነው ይባላል ልጁ አሁን እስር ቤት ነው ያለው ታሪኩ በጣም ሰፊ ነው ትንሽ እንገሩ ግርማ ጥሩ ነ ማለት እንጂነር ነው ከቤተሰቡ በሙሉ የተማሩ ናቸው ድምፃዊ ነው ገጣሚ ነው መጽሐፍ ጻፊ ነው ሶስት መጽሐፍ ጽፈዋል በኦነግ ትምህርት ከነጻነት በኋላ ብሎ ሲቀሰቅስ ትምህርት በራሱ ነጻነት ነው ብሎ ተማሪዎች የኦሮሞ ተማሪዎችን አደራጅተው በኢትዮጵያ ዩኒቨርሲቲዎች ውስጥ ሁሉ መማር አለባችሁ ኦነጎች ለራሳቸው ተምሮ ማስተር ሆኖ ድግሪ ይዘው ውጭ እየኖሩ ኮኮብ እየኖሩ እናንተ ዶንቆሩ አድርገው ልገዟችሁ ነው ትምህርት ትሰልፍ ይሰ ፍሪደም በሚል ቄሮን አደራጀ ይሄ ከመቼ ጀምሮ ነው ከ203 እንደዚህ አካባቢ ጀምሮ ነው ይሄ ልጅ አሁን ጥቅም 27 ቀን 2010 13 ከዛ ላይ ስርቤት ነው አለ እና ቦስባት የዚህ ልጅ ወንጀል አልታወቀ በአቶ ለማ ክቡራት ለማ ታስረው ዛሬም አልወጣም በነገራችን ላይ አሁን የተሳቸው ያኔ ጊዜ ኦነጎች ጠመዱት ይህን ልጅ ህወሀቶች ጠመዱት ይህን ልጅ እኔም የነበርኩባ ፓርቲ ጠመደው ዘጠና ሰባት ኦፌኮ ወይም ደግሞ ኦሮሞ ብሔራ ኮንግሬስ እንዲያሸንፍ በግጥምም በዜማም በእንትንም የረዳን ይሄ ልጅ ይሄ ልጅ ኋላ ወያኔ ሆኗዋል ተብሎ እኔም እንድታሰር ስቀሰቅስ ነበር እኔና ይሄ ልጅም በወያኔ ጊዜ ህወሀት ደህንነቶች አገናኝቶን እኔ ለ6 ሰው ጥብቅና ስቆም አብዘኛው ሰው ኦሮሞ ነው ቀጥሎ አብዘኛው ሰው አማራ ነው ልክ ደብረሰቡ ማለት ነው የኦሮሞ ልጆች ስመጡ ግርማ ጥሩ ነ ደርስ ያሳሰረ ስለምሉኝ ግርማ ጸረ ኦሮሞ ነው ብዬ የቀሰቀስ ነበር ይታሰርል ነበር እኔ እኔወ ግርማ በጥቅም ታ7 2010 በአቶ ለማ መገርሳ ጊዜ የታሰረ እስከ ዛሬ ያለወጣም ሮ የዚህ የት ነው የታሰረ ጋሽ የተያዘ ብሾፍቱ ነው ደብረ ድሬዳዋ ነው ከድሬዳ ምንድነ ልዩ ሀይል በምለው ጭሮ መጣ ወይዚህ ጭሮ ተፈሪ ከጭሮ ምስራቅ ሸዋ ፖሊስ መምሪያ መጣ ከ ሸዋ ፖሊስ መምሪያ ደብር ዘይት ደራሽ የሚባል ቢሮ ወደ ሆራሀር ሰዴ መሄጃ ሆነ ከዛ ለውጡ ከመጣ በኋላ ወደ አዲስ አበባ መጣ ተመርምሮ ምንም ነገር የለበትም ተመልሶ አሁንም እዛ ነው ያለው ይሄን በውሬ ሳይሆን ሁለት ሺ የልዩ ሀይሉ አዛዥ አልቅሸበት እኔ ነኝ ያሳሰርኩ እኔ ነኝ የማስወጣው ብዬ ሳለክስበትና ከገደላችሁ ነገሩኝ ቤተሰቡም ትርሙን ይውጣ እኔም ተስፋ አልቅሸበት ወስዶኝ አንድ ሰዓት ቁጭ ብዬ አዋር ይቻለሁ ግርማ እምገርሚ ግርማ አምባሳደር ይመስላል አንዳርጋቸው ጽጌ ታስሮ ሲወጣ አይታል ስታሰር ዚሆን ነው ሲወጣ የክብሪ ጭንጨት ነው ግርማን እኔ እንደዛ ነው ብዬ ሳስብ ልጁ ሲመጣ ሸበላ ነው ባጃት አለ ምንድ ነው የምትበለው አልኩት በቃ ወታደሩ በሙሉ የሚበሉት ነው የሚበለው አለ ምንድን ነው አንድ ክፍል ውስጥ ነው ያለ አሳዩ በደንብ ፍራሽ ተዘጋጅተው መጻፍቶች ተደርድሯል እና እኔ ከኔ የተሻለ ነው ግን ለሰባት ዛሬ አንድ ክፍል ውስጥ ነው ያለ እኔ በሀይል ስላሴም ታስራለሁ በደር አልታስ ወያኔዎች አላሰረኝ እግዚአብሔር ብልጽግና አሰረኝ ስራ ጠኝ ቀን ከሰው ጋር መታሰር ራሱ መፈታት ነው ቤተሰቦች ይጨነቃሉ ከንቴ በላይ ትረሳለ በቃ ጨዋታ እንትን አርግ ብቻ አንድ ክፍል ውስጥ ስትሆን ቅድም አብኖርማል ሳይኮሎጂ ያልኩት የኢትዮጵያ ፖለቲከኞች በሙሉ ዲስኦርደር ሆኗል አእምሯቸው ተበላሽተዋል አብዷል ይሄ አብዱረማን በልደቱ እንደዚህ ብሎ ጽፎበታል ሪፖርተር ጋዜጣ ላይ የአእምሮ ታማሚ ነው ከእንግሊዝ እየሄደ ከዚህ ያክም ቤት ብሎ ጽፎበታል ሪፖርተር ላይ ታገኛል ድሮማን ማለት ኢዴፓ ቁልፍ ሰው ነው አምስቱን ፓርላማ ዘመን ውፕ ነበረ ስለዚህ ይሄ ልጅ እንግግሩ ስማርት ነው ምኑ ስማርት ነው ያኔ ከእኔና ግርማን ያገናኘን ሰው ባለስልጣን ከሳምንት በኋላ የት እንዳለ ያጣሁ ስልካቸውም ጠፋብኝ ይታሰር ይኑር ይሞት ውጭ ሀገር ሂድ አላቅም ለ2015 ዘመን መለወጫ ወታችሁ አንተ ግርማን ይታሰር እንዴት እንዳልክ አሁን ይፈታ እንዳል ታሪክ ታወራላችሁ ብሎ ነገረን ያንን ጀኔራል መጣሁት ፖሊስ ኮሚሽነር በአጠቃላይ ኦሮሚያ ውስጥ ያሉ ፖሊስ ኮሚሽነሮች በሙሉ ለግርማ መሆነ ለእኔም ጥሩ ፖዚቲቭ ነው ያላቸው ስቲል አሁንም ልጁ ይገናኛል ከቤተሰብ ግን አልወጣም ከዛ ክፍል

ኦሮሚያን ልገን ጥላሌ በ50 አይ ሶማሌም አንድ ጎሳ አንድ ብሄር አንድ ሃይማኖት ሆና ስላልተግባባች ኦሮሞን ብቻችን ብንገነጠል ስለማንስማማ ዊ አር ኢን ኢትዮጵያ ብንሆን ነው ብሎ ነው ለውጡ እንደ ጋፊ ነው ከና ሞላ ጎዶ እንደ ገበቴ ውሃ ብንከባላል አንዴ ወደ ነጃዋር ይሮጣል አንዴ ወደ ነቢ ቢሮጥም ስለዚህ ቀሮ የግርማ ጥሩንና የጓደኞቹ ነው መነሻው ትምህርት ከነጻነት በኋላ ብሎ ኦንግ ስለፍፍ እይ የደበርስ ይላል ጩሄ አስጩ ማለት ነው

ኦሮሚያን አላወክም አርሲን አላወክም በጋጣሚ ና አርሲ ነ አባቶቻችን ርሲ ናቸው እናቶቻችን ሻኦሮሞ ናቸው ኔም እናት ሻኦሮሞ ክርስቲያን ነበረች የሳቸው እንደዚሁ እና አልተግባባንም እኔ ሰው ነኝ ሰው የአዳም ዘር ነኝ ነው ለው የዓለም ስምንት ቢሊየን ህዝብም ዘሩ አዳም ኢትዮጵያ ብዬ ነው ማምነው ከዛ ሲቀጥል ጥቁር ነኝ ከዛ ሲቀጥል አፍሪካዊ ነኝ ከዛ ኢትዮጵያዊ ነኝ ከዚህ አልርድም

ቆእንደ ጀዋር አይነት ሰዎች በዚህ ጉዳይ ላይ ምን ያነሳሉ ኢትዮጵያ የምትባሏ አሁን እናንተ የምትሏት ኢትዮጵያ ኦሮሞን በድላለች ብለው ያስባሉ ማለት ለምሳሌ በኢትዮጵያ ስም የነበሩ ነገስታት ኦሮሞን እንደበደሉ አንዳንዶቹም እንደገደሉ ያነሳሉ ይህን ነገር እውቅና ትሰጣላችሁ ወይእናን እኔ ፓርቴ ውስጥ በነበርኩበ ኢትዮጵያ ወንድባል ነበር ይታወቃለሁ ከመናሻ የኢትዮጵያ መንግስታት በነገራችን ላይ ኢትዮጵያ ታሪክ ቆርጦ ቀጥሎቹ የኔ ዘመዶችም ሌሎቹም የ150 ዓመት የሚሉት ውሸት ነው አንድ ጊዜ ውሸት ነው ወይም ደግሞ የሰሜኑ ኢትዮጵያ መንግስታት ንጉሶች ኢትዮጵያ 3 ሺህ ዓመት ታሪክ ነው የሚሉትም ውሸት ነው ፕሮፌሰር ላጲሶ ገደለቦ የሚባል መጽሐፍ ጽፏል ኢትዮጵያ ከጌታ ኢየሱስ ክርስቶስ ልደት በፊት አንድ ሺ አንድ መቶ ሺህ ዓመት ዓለም መንግስት የነበራት ገር ናት ከልደት በፊት አሁን ከልደት ወዲህ 2024 ነው አይደል ከልደት በፊት ጌታ ሳይወለድ ኢትዮጵያ ለ15000 አመት ዓለም መንግስት አላት ላላ ጵሶ ገደለ በልሞተ ምዚ ቦሎኒ ያለው ጠይቃለ ኢትዮጵያ የሚባል አሁን እንደሚባለው የሰሜኑ የደቡቡ የምስራቁ ብቻ አፍሪካ በ 1 ኛው ክፍለ ዘመን የአውሮፓውያን ካርታ ጽፎ አፍሪካ የሚባል ስም የለም ኢትዮጵያ ነው ኢትዮጵያ ማለት የሴምና የኩሽ ድብልቅ ነው ሀበሻ ማለት በአረበኛ ድብልቅ ዘር ድብልቅ ህዝብ ማለት ነው ምክንያቱም የኢትዮጵያ ሴቶች እንደፈለጉ አጎታቸው አክስታቸው ጋር የአረብ ሴቶች ግን አንዴ ካገባ ገባ ሸፍኔ ሸፍን እንትምሉ ነገር አለ አይወጡም ስለዚህ አረቦች ምን አሉ በነበረን እንድልውጥ አባሻ ድብልቅ ዘር ናቸዋል ስለዚህ እኔ የኢትዮጵያ ታሪክ የአፄዎቹ መንግስታት ኦሮሞ ላይ ብቻ አይደለም በሁሉም ኢትዮጵያ ብሔረሰብ ካልቸራል ዶሚኔሽን ፈጥሯል ባህላዊ ተጽዕኖ ባህላዊ ጭቆና የቋንቋ የባህሉ የእምነቱ የእውነቱ ለምሳሌ ኢሬቻ የኦሮሞን ህዝብ ክርስቲያን እስላም ዋቅፋቸው የሚያሰብ ይሄ እንዳይከበር አድርጓል ካልቸራል ዶሚኔሽን በኦሮሞ ላይ በስዳማ ላይ በሁሉም ላይ ፈጥሯል ይህን ዶሚኔሽን ግን የፈጠሩት ዘር መርጦ አማሮች ብቻ አይደለም ዘር መርጦ ትግሬዎች ብቻ አይደለም የኦሮሞ መኳንንቶች መሳፍንቶች ልዑላን ምናምን የሚባለው እኮ በዘር አይደለም በአይዲዮሎጂ ስምምነት ነው እንዴ አዳዋ እንድ ላስገኙት እኮ በአብዘኛው የኦሮሞ ልጆች ናቸው ባልቻ ሳፍ ኦሮሞ ነው የምንልክ የመጀመሪያ የጦር መሪ ደህንነት ማለት ነው በአሁኑ ጊዜ ሴኩሪቲ የቤተ መንግስቱን የሚጠብቀው ሀይለ ጎርግስ ዲነግደ ነው ቁሴ ነው ኦሮሞን ቢጮቅን ኦሮሞ የተጨቆነው በገዢ ቡድን ነው እንጂ በአንድ ዘር አይደለም ነገር ግን የሰሜኑ ኃይል የሰሜኑ ኃይል አሁን ህወሀት በነበረ ጊዜ የትግሬ በላይነት ነበር ይባላል አሁን ደግሞ የኦሮሞ በላይነት ነበር ይባላል ያነ የትግሬ መንግስት ይባላል አሁን የኦሮሞ መንግስት ይባላል ሁሌም ውሸት ነው በዛን ጊዜ ሰሜኖቹ ከቴድሮስ ጀምሮ የኦሮሞ ልጆች አሉበት ደርሶ የሚባል የአጼ ቴድሮስ ወታደር አለ ዮሐንስ ውስጥ አለ ምንልክ ውስጥ አለ ምንልክ ውስጥ አብዘኛው ስለዚህ ምንድን ነው የስልሳዎቹ ይሄ ትግራይ ነጻ ውጪ ኦሮሞ ነፃ ውጭ ሶማሌ ነፃ ውጭ ምናምን እንደዚህ ያሉታ ነፃ ውጭነትን አእምሮ አይቀበልም እንጂ ምክንያቱም እኔ ኢትዮጵያዊ ኦሮሞ ስለሆ ሰው ስለሆ ጥቁር ስለሆ መነሻዬ ግንዱ ነው የኢትዮጵያ ግንድ ሁላችንም ነን እንጂ ቁጥሩ ብዙ የሆነ ኦሮሞ ግንድ አሁን አዲስ አበባ ውስጥ አማራ ይበዛል እና አዲስ አበባ አማራ ብቻ ናት አይሰራ አዲስ አበባ የብቃትና የፍቃድ በፍቃድ ሰው የሚመረጥባት ናት ብቃት ምንድን ነው እኔ ለአዲስ አበባ ህዝብ በሙሉ ይሄን ይሰራለሁ ስል የአዲስ አበባ ሰብሰብሳቢ ሁሉ ኢብን የውጭ ሀገር ኢትዮጵያዊ ዜግነት አለው ሲመርጠኝ በብቃት ኦባማ ፈረንጆቹን አሜሪካን እንዳረገ ፍቃድ ደግሞ የመራጭ ነው ጅጅጋ ይዘ መመረጥ አለበት በምኑ በብቃቱ የጅጅጋዎችን ቋንቋ ባልችልም በምንግባበበት ቋንቋ ለሱማሌ ለአፋሩ ለትግሬ ለዚህ ይሄን አመጣለሁ ብቃት አገር አቀፍ ግሎባል አይዲያ ግሎባል ቲንኪንግ ለእሱም የሆን ሜዳ ወይ ኦሮሞም ሆነ እነዚህ ብሄር ይዘው የተነሱት ለምሳሌ የሲዳማ ነፃነት እንቅስቃሴ እንደነበረ አውቃለሁ እንደዚህ አይነቶቹ ያድል ነበራቸው ወይ ሶማሌን ብና የመሳሰሉት ማለት ነው ለአማራ የተሰጠው ቦታ እያልኮት ያለውት ይሄ የአማራ ሊቃን የሚያገኙት እድል አለ አለ ለምሳሌ ቅድም ሲያነሱልኝ ነበር አጼ ቴዎድሮስ ላይ ደርሶ የሚባል ወታደር ነው ያሉኝ ወታደርና ንጉሥ የተለያየ ነው እንደሚታወቀው አደለ ስለዚህ ለንጉሱ የቀረበ ሰው የንጉሱ ዘመድ ነው ማለት ነው ከሞላ ጎደል ያ ያ ምቾት ነበረው ወይ የኦሮሞ ህዝብ የኦሮሞ ህዝብ የስዳማ ህዝብ ሁሉም ብሔረሰብ ተጨቁኗል እያልኩ ነው በማን በገዢ ቡድን እንጂ ጋዢ ቡድኑ ድብልቅ ነው ነው ለምሳሌ አሁን የኦሮሞ መንግስት ነው የሚል አለ አደለም እንዲ አሁን ዛሬ የአብይ መንግስት የኦሮሞ መንግስት ነው እንደ መንግስት የፕሮቴስታንት መንግስት ነው መንግስት የኢትዮጵያ መንግስት ነው የደርግ መንግስት የኢትዮጵያ መንግስት የህወሀት መንግስት የኢትዮጵያ መንግስት ነው ተጽዕኖ ፈጣሪ ግን ህወሓቶች ናቸው የትግራይ ህዝብ አይደለም ስለዚህ ምንድነው ል አጭሩ ነገር ቅድም ብያለ ታፍ ታይምስ ኔቨር ላስት በት ታፍ ፒፕል ዱዊት ያልኩ እኔ አሁን የኦሮሞ የስዳማም የሱማሌም የአፋሪም በስልሳዎቹ ነፃነት የምለውን ባይጨምሩና ጭቆና ነበረብኔ ጭቆና እናሰግድ ብሎ ያመፁት ትክክል ናቸው ከዋቆ ጉቱ እስከ ጀላል ታደሰ ብዱ መዓቶቹ በአማራ አለ በመሰረቱ እንትል እኮ ነው መሬት ለራሹ እኮ የአማራ ልጆች እና የገዢ ቡድን እኮ ነው ያመጣው ዘራ ልነበረም እኮ ነው እያልኩ አለት ጭቆና ነበረ በኦሮሞ ላይ ብቻ አይደለም በሁሉም ላይ ኢብን የአማራ ገበሬ እኮ ዛሬም ባዶ እግር ነው የሚሄደ ነው የባህር ዳር እጄ ጎንደር እጄ ያውቃለሁ በጥብቅናም አሁኑም ዛን ምንድን ነው ልዩነቱ ገዢ ቡድን ሁልጊዜ በአማራ ስም ተጠቅሞል የአማራ ባህል ጎልቶ ወጥቷል ኢትዮጵያ ሲመጣ የአማራ ልብሱ የአማራ ምግቡ ብቻ ነው የሚቀርበው አሁን ግን ይሄ ቀርተዋል ነው ኢሬሌቫንት በተለይ ከለውጥ ወዲ ህወሀት ከሄደ ወዲ የትግሬ በላይነት የኦሮሞ በላይነት የምን በላይነት የለም ይሄን ስን አልፎ አልፎንም ዘረኞች ከኦሮሞ ውስጥ ኦሮሞ ብቻ ናት ሀገሪቷ ነው አይጠፋም ለምሳሌ አዲስ አበባ የእኛ ናት የሚሉትን አዲስ አበባ የዓለም ህዝብ መኖሪያ ናት አዲስ ኢትዮጵያውያን ናት አዲስ የሚያስተዳድረው ማን በብቃትና በፍቃድ ነው ፍቃዱ የአዲስ ነዋሪ ነው ብቃቱ የወንድሙ ነው የታመነ ነው የገመቹ ነው የሀጎዝ ነው አዲስ አበባ ነገር ግን አሁንም ምንድ ነው ዘረኝነትን የሚቆሰቁሱ ጥቂቶች ናቸው ሰፊ ኦሮሞ ህዝብ ሰፊ አማራ ህዝብ ሰፊ ገበሬ አማራ ገበሬ ጋዢ ቡድን አልነበረም ገዢ ቡድን ከኦሮሞም ከአማራም ቁጥሩ አንዳንዴ አማራ ይበዛል አንዳንዴ ትግሬ ይበዛል አንዳንዴ ኦሮሞ ይበዛል እንደዚህ ፈድቅርቆ ነ እስከ ለውጡ እስከ 6 ስድስት ድረስ ካልቸራል ዶሚኔሽን ዳርግን በተመሳሳይ ነው የቀጠለው 1አምስት ቋንቋን ፈቅዷል መሰረት ትምህርትን ነገር ግን አሁን ከለውጥ አራት መጋቢት ወዲ ከ መጋቢት ወዲ ቋንቋ ባህሉ ተጽዕኖ ባህላዊ እኛን ጮቅን በቀር ስለዚህ እኔ በጭሩ የኦሮሞ ህዝብ እስከ ቅርብ ጊዜ ድረስ ካልቸራል የባህል ነበረበት የቋንቋ ተጽዕኖ ይባል ነበረ አውቋለኮ ኖሩ ነው ምን ማለት ነው እንዲሳሰው ሆኖ እንስሳ እንደ ማለት ነው ያልሰለጠነ ባለገር ሰው ስሙ ሰው እንጂ ሰው በሻንጎ ይሉታት ሰሜኖቹ ስቱፕዲቲ ማለት ነው ይህን ኦሮሞ አይቀበል እኔም አልቀበልም ራሱ በኦሮሞም ቋንቋና አስተሳሰብነውሩ ነው አውረነት ነው በቃ የሰው አውሬ ማለት ነው ኦሮሞን ደቡብን ደግሞ ምን ይሉታል የደቡብ ሰው በተፈጥሮ ወፍራም ወፍራም አደለም ከሰል እንኳን ብታደርግ ከሰል የማይሆን እንጨት ማለት ነው ይሄ ሁሉ ከአማራና ከትግራይ የተውጣጣ እብሪተኛ ገዢ ቡድኑ እንጂ ሰፊ የአማራ እርሶ አደር ሰፊ የትግራይ አርሶ አደር ኦሮሞን ስደብ ደቡብን ምክንያቱም አጼ ምንልክ ዘረኛ አልነበረም ሼ እኮ ከሱዳን ጠረፈ አምጥቶ ሁ ያለበት ቦታ የሼ ወጀለ ቤተ ሱማሌ ቦታ አለው ኦሮሞ ቦታ አለ ሁሉም ቦታ አለው አሁን ባጼ የምን ልክ የሚነግዱና በፋኖ የሚነግ ፋኖ ማለት የዚህ ብሄር ያዛ ብሄር አደለም የኢትዮጵያውያን በሙሉ የአልገዘንባዊነት ነው አልገዘንባዊነት ድሞ ከውጭ ለሚመጣ ነው ኢትዮጵያ ውስጥ በሳር በምናምን በጋብቻ በሴትም ጦርነት ይካሄዳል ይፋለማል መጨረሻ ተለቃሶ ይታረቃሉ ስትጣላ ኢትዮጵያ ህዝብ ባህሉ ባህሉ ትፈሳፈሳለ ምህረት የለም እና ልጅ ምስት ና ናት ደግሞ ትለቃቀስና ሴት ትሰጥና አምቻ ትሆነ ትግልና አማራ ጋ ብቻ ነው ኦሮሞና ምርዳ ለምንድ ነው ከጣ በኋላ ይርቃል አብይና ጌታቸው ረዳ በቀደም ልኮ የተሻለም የኢትዮጵያን ካልቸር እንደ ፈረንጆቹ ወንንጉስ አሙራቢ አይኑን አጠፋ አይኑ ይጥፋ የለም ኢትዮጵያ የሞተም ወንድምሽ የገደለው ባልሽ ሀዘንሽ ቂጣጣ ከቤትም አልወጣም የተጋሩ ልጆች የኔ ደም ናቸው አምስት የብሳ ልጆች በኤርትራና በትግራይ ውስጥ ሶስቱ ተሰውቷል አብይ እንዳለው የአማራ ልጅ የትግሬ ልጅ የኤርትራ ልጅ የሱማሌ የኦሮሞ በኢትዮጵያ ድንበሮች ላይ አጥንታችን ተከስክሰል አፈሩን ስትዝቅ ኢትዮጵያ ታገኛል ፈሪስት ኦሮሞ አይል ፈሪስጥ አጥንት የለም አደለም ኤርትራ ውስጥ ያለው ኤርትራዊ ከግማሽ በላይ ኢትዮጵያ ኢኮኖሚ ምክንያቱም ግማሽ ሚሊዮን ኢትዮጵያ ወታደር ኤርትራ ውስጥ ይወልድ ነበር ምንም ትዳርባ ይዝም የኔ ወንድም ሚሊዮን ኢብሳ ሌንጂሶ ኢብሳ የሚባለው ሙሉ ሀይል ከምትባል ሀማሴን ልጅ አግብቶ ሶስት ልጅ ወልዷል ልጅሽን ይዘሽ ጥፊ ተብላ ነው መታሁን እዚህ ያለችው ኤርትራውያን ኢትዮጵያ ነች ሀበሻ ነን አሁን በአለም ላይ ኤርትራ ና ኢትዮጵያ ምንድነው ስማቸው ነገራ ስም ሀበሻ ኖሞር እኮ ያኔ ነው የተነሳ ነው የአፍሪካ እንቁ ህዝብ እድነቃቸው ተሰማ ኮ ደቡብ አፍሪካን ኮ ከዓለም ፊፋ ያስወጣ ነው ጀነራል ታደሰ ብሩ ኢትዮጵያ ኦሮሞ ነው እንጂ ኦሮሞ ኢትዮጵያ አይደለም እኔ አሁን ጀዋሪ የሚቃወመው ኦሮሞ ወኝ ነው ኢትዮጵያ የሚሆነው ኦሮሞነቴን የሆነ ኢትዮጵያ ማን ነው የሚሰጠኝ ማን ነው የምነሰኝግን አባትና እናቱን ሳያውቁ ኦሮሚያንም ወይ ደግሞ አባትና ናቶን ሳያውቁ አርሲን ያውቃሉ ከዛ አርሲን ሳያውቁ ኦሮሚያን ያውቃሉ ኦሮሚያን ሳያውቁ ኢትዮጵያን ያውቃሉ ለምን ነው ከታች ወደ ላይ ለማደግ ብሳ እና ፍታሌ ቱፋ ብሳ ገንዶሻላ ነው እናተ ፍታሌ ቱፋ ሆማ ነው ከየት ነው የመጡት ከአዳም ነው ሙሎ ለምንድ ነው አባቴ ሰብስቦ 47 ልጅ ሲያማክረን ቃስም ይባላል አንባሻ ነው ታላቅ ነው አንተ ሀሳብ ሲጥላል አባታችን ሲያማክረን የመረባ ሀሳብ ይሰጣለት እኔ ምልኩ ሌሎችም ትንንሾች የሆነ ሀሳብ ስንሰ አንተ ሀሳብ ስትትባል ቁርጭምጭሚት ጋር ትይዛለ ይላል ብሳላ ታላቃች እኔ ኮ ለምንድ ነው ከአባት የምነሳው የአባት ግንደዘር የት ነው አዳም ነው ከፈረ የተፈጠረ ሔዋናት ከአዳም ጎን የተፈጠረች እብሳ ከዛ ውጭ መጣ አዳም ባይኖር ንትኑ ባይኖር ኢትዮጵያ ጥቁር ባይኖር እንኖራለን እንዴ መለስ ዜናዊ ትግራይ ካለንክ ኢትዮጵያ ያትንማል ይሄ እንደ ቾጎቤራ የሚከስር እንደ ማርክሲዝም ሌኒኒዝም የሚከስር ማርክሲዝም ሌኒኒዝም እኮ እዚህ አዲስ አበባ ውስጥ እንደ ሶስቱ ስላሴ ሶስቱ ወንቶች ነበሩ ወደ ካሰረ ሌኒን እዛ አፍሪካ እንትን ፍለፊት ቆሞ ነበር ይሄ ምንድ ነው መነሻውን ሰው ማረግ ነው ሰው ሰው ግን ነው አዳም ነው ሔዋን እግዚአብሔር ሔዋንንም ሰው ብሎ ነው የፈጠራት አዳም ነው ተሳስቶ ኢባብ እሷን እሷ ባብን ሰብ ስታደርግ አንተ የፈጠርክልኝ ሰው ሴትዮ ሴትዮ አሳሳተኝ ብሎ ሴት ስም የሰጠው አዳም ስለዚህ እኔ ኢብሳን ሳልን በፊት ገዶ ሻሌ ሃንጦ ኩራ ሎኮ ጀብሂል ይህ ከየት የመጣው ስትል ወድቡ ግጥት ሄዳ አዳም ጋር ትገባለች እዚህ በመሃል ምንድን ነው አቋራጭ የምትገባው የምትመዛው ዘር ኬት ጀምሮ ነው ከዛ ነው ወይ ደግሞ ኢቮሉሽን ከትላትል መጣው የምል ቡዱ ወደ ጋር እዛ ወደ ግባ ስለዚህ አልመጣንም

አስ ምን ም ሰሆነ የምንቀርበ እንና ባለቤት አንጠግብም ዛሬ ምገርሚ ልጆች በሙሉ ራሳቸው ችለል እንዲ እየተቸገርክ ነው ምስታግብቴ ማብቲን ሰት ሀብቲ ትማብት ላላ መጠት ለ ኑድኑ ብሀብም ላላማስነካት ንጉስ ከሆንበኋላ ኦርጋኒክ ፋሚሊ ሳትፈጥር በፋሚሊ ኦሪንቴሽን እየኖርክ ስለ አገር መናገር መኖር አለበት እኔ በአገሬ ይሄ በዝረስፋሉ እናንተ ከተማ ልጆች ትሆናላችሁ እድር ለመመረት ትዳር ያለ ሰው ከሆንኩ ነ አለዛ ትመር በመሰረቱ ጎረቤቲ ወንደ ላጤ ከሆነ እኔ ባለ ትዳር ከሆን ትጠረጥረዋለኝ ሰው ምስቴን ያባልጋል ብለ ወንድም ሴትም እንደዚህ ነው መዋሃድ አለበት ከብረሰቡ ጋር ካልችላል ለዋለ ናራል ለዋለ ናራል ለው ብዙ ተባዙ ወንድሙ 16 ልጅ ልጅ ሂድ እንደገና ደግሞ ካልቸራል ባህሉ ምንድነው ካልቸራል ትዳር መያዝ አለብ የዛሬ 60 ጎጆ ሰርቼ የቀራኝ ነገር አለችኝ አባቴ በሬ ሰጠኛል አርሳለሁ ምስት ብቻ ነው ሌለኝ ትምህርት ቤት ተገባት ሰቅዬ ነው ዛሬም የገበሬ ባህሪ አለብ ኢትዮጵያ ደግሞ ልጄ ታመነ የገበሬዎችና ከመቶ አሁን አገራዊ ምክክር ይባላል ገበሬ ከተቀበለ ምን ነጋዴ አስር ከመቶ ነው ዘጠና ከመቶ የትግትም ኤል አገራዊ ምክክርን የሚደግፍ አምስት ከመቶ አድርገው ሁለት መቶ ሰውንን በኢትዮጵያ ላይ እንወስናል እንቶ ፈንቶች ስለ ቋላቱ ይቅርታ ፈንቶች ግርምብጦች በሬ ወለዶች የሞተ አለ ያለ ዩቱብ ላይ ቁጭ ብሎ ፌስ ላይ ቁጭ ብሎ አሜሪካ አውሮፓ ቁጭ ብሎ ደም ነጋዴዎች እዚህ የአማራን ልጅ ከአማራ ጋር የኦሮሞን ልጅ ከኦሮሞ ጋር እያጋደል ቅድም እንዳልኩት የሞተ ወንድምሽ እቅደለባልሽ ሀዘንሽ ጠጣ ከቤት አለው ና ሀብታሟ ልጅና ምስትሄት ነው መኪና ስማርት ምግብ አቤት አገላብጦ ልጁን ይታየኛል የአማራን ውጣ ተጋደል ነው ግርማ የሺጥላን ነው ያን ጃይንት ግርማሽ ጥላን በአካል አላቁ ለክሶ ቀብራት ስለዚህ እኔ እያልኩ አለሁት አገር ማለት ቤተሰብ ነው ልጅ ቤተሰብ ማለት ሀምሳ ከመቶ ሀብትን ሀብትን ፈቅደ ሴትያም ለንተ ሰውየም ለሴትያ ይህን የማልፈቀዱ ሰዎች የኢትዮጵያ ገዢ ሊሆኑ አይችሉ ቤተሰብ ቤዚክ ነግራለ ሌላ ጊዜ በስልክ ቢጠይቀኝ ነግራለ ወደ 1 አራት የቤተሰብ አይነቶች አሉ ፋሚሊ ኦሪንቴሽን አለ ኦርጋኒ ኦሪቴሽን አ ዚህ ስታጊዜ ላለመቆጠ ትሊስ ኦርጋኒክ ፋሚ ያልመሰረተ ሰው በሰ አመቱ የሞለለ ምድ መ ይበላል ይጠጣል ስሞአለቀ የእሱ ሀሳብ የትደርሳል የካርልማርስ ሳቢ ትደረ የካርማርስመጽፍሁ ሀ ነው ግን የአቶ አያለው ዘር በልደቱ ቢቋረጥም በት ወንድሞቹ ይቀጥላል የልደቱ ግን ያበቃል የሌላም ባችለሮች ስለዚህ እኔ አንድ መጨረሻ ላይ ሎሬት የማነ ብርሃን የሚባል አንድ የሀክም ባላሙዋ ነበሩ በጣም ታዋቂ ፕሮፌሰር መስፊን አሉ ሎሬቱ በሶት ዓመት በአራት ዓመት አን ሚዲያ ላይ ቢቀርቡና ቢታወቁ ነው አሁን ስማቸውም አልተያዘልኝ ስማርት ካላማትዝ ያሉ ናቸው ሁለቱም ሞቱና በጋጣሚ ስላሴዎች ኢትዮጵያውያን ትልልቅ ሰዎች ስሞት ሁ ይቀብራሉ ዘመድ ምናምን የለም አገር ባለ ውለታ ስሞት ይቀብራለሁ እና አንድ ቀን ሰአት አርፍዶ ሄጀ ሲዞር የፕሮፌሰር መስፊንን መቃብር ሳየው ውቶ ታክላለች እንዲዛይ ጭያ እንጦጦን የሚያክል የሎሬት የማና ብርሃን አለ በሞትም ይላ እያል ገብቷል ማን ነው የሰራው ሎሬቱ ልጅ አላቸው የልጅ ልጅ አላቸው የተፈጥሮ ጊ ያከበሩ ናቸው

ውሸት ነው ይሄ የኢትዮጵያ ፖለቲካ አብሮ መስራት አይችልም ኢሃፓ አብሮ መስራት አልቻለም ደርግ አብሮ መስራት አይቻለም ልደቱ አሁን የጋራ ምክር ቤት ይላል ልደቱ ከሙሸና ከአብዱረማን ጋር መስራት አልቻለም ከቅንጅት ጋር መስራት አልቻለ ብራኑና ሀይሉ ሻሉ አብሮ መስራት አልቻሉ መለት ዜና ና ነሰይ አብረ አብረ መስራት አልቻሉ አረ እንደሁም ተመዝገን እኮ ነው ዛንድሮ ኢዜመና አቢንና ብልጽግና አብሮ እየሰሩ ነው ኦንግም አለ ኦንግም ጭምር አብሮ ለመስራት አብሮነት ቤት ውስጥ አብሮነት አብሮነትሌለ ከጓደኛ ጋር መዝለቀማይችል ለ በልጅነት ጓደኞ ዛሬ ጓደኞቼ ናቸው ሰለሞን ሳሌ ሲም ብራም ተ ም ነገ መካካድ ለ እነዚህ ፖለቲከኞች ውሸት መጋረጃ ነው ኢትዮጵያ ህዝባችን ሰብዊ ማብት ሱ ሰብዊ ብት እየረገጥ በነገራችን ላይ ሁ ልቱ ላይ የማቀርበ ች አንዳን ልክ አደለሁ ሰዊ ብት ወንጀ መስተርማዊ እንደሚልት ነው በሀሳብ ነው ወንጀል የምትሰራው በድርጊት አይደለም። ድርጊት ውጤት ነው ሀሳቡ እኔ አሁን የልጁ ኢትዮጵያን በሙሉ ሰብስቦ የሽግግር መንግስቱ ማካካል ሊሆል እንደት ተደርጎ ብልጽግና አካባብሮ መስራት አልቻለም የብልጽግና ሽማምንቶች አንዱ አንዱ ላይ ሲዘምታ ል ደለ ጋዱየት ነበር ምክት ጠይ ኒስትነበርጉነካ ዛሬየት ነው ያለው እንደት ተደርጎ ምን ምንድ ዛሬ እዚህ የምት ምንድ ነው የገባቴ ውሃ ናቸው ወደ ጥቅም ነው የሚሄዱ ትዳር የማይዙት ቤተሰብ የማይመሰረቱት ሀምሳ ከመቶ ማብትንና ሀብትን ላለመልቀቅ ነው ሀብትና ማብት እኩል ይጎድዋል በተለይ ከማብት ይልቅ ሀብት ትሞትለታለ ለሀብት ትሞታለ ሀብት ምክንያቱም ከልጅ ልጅ ቀጥላል ማብትን ስታጣጣጣለ ና ጠቃላይ ይሄ ቤተሰብ ሳይመሰርት ፋሚሊ ኦሪንቴሽን ላይ ቀርቶ በሰባ ዓመት በሰማና ዓመት ኦርጋኒክ ፋሚሊ ሳይሆን ጉድፈቻ ልጅ አይወስድም አንድ ሴት ልጅ አይቀልብም መቀለብ እኮን ስራን ባይ ቢኖራት ማታ ኮት ነጋገራለ ልጅ እኮ ጠዋት ባለቤት ሲተጣ ታዛለች እኮ ዘሮ ምስት እኮ ያዛል ይሄን አይፈልጉም እና ልደቱና ቡዱኑ ይሄን አታድርግ ትላለች ምስት ሰራታኛስ እሺ ይሄን ተቃዋሚ ነኝ ከፓርቲያችን አለቃ ውጪ አንድ ቃል ብትነገር ወዳት ይጫራል የተጫሩት ነቃል ይህ ውስጥ እንደዛ ነው አሁን ዛሬ ፓርላማ ውስጥ ያሉ ፓርላሜንታሪዎች ኢትዮጵያ መልክ ናቸው ፓርቲያቸው ከሚፈቅደው ውጭ አንዳንዱ በጥውዘት እያወቁ መንግስት ያቀረበውን ሁሉ ዜሮ ያደረጋሉ አይን ሁለት የተፈጠረችው ግራቀኝ እንድንዳይ ነው ጆሮ ሁለት የተሰጠን ግራቀኝ ነው አፍንጫችን እንኳን የምሸተውንም የማይሸተውንም እንድንለይ ነው አእምሮ ላይ ውሳኔ ይሰጣል የእኛ ሰው ወዲህ ሲያይ ወደዚህ ነው ፖለቲከኞቻቸው መንግስት መውረድ አለበት አርባ ሚሊዮን ህዝብ የመረጠውን ይሄ አክቲቪስት ይሄ ጋዜጠኛ ያ ጋዜጠኛ ቢጮ ባጮ ለውጥ የለም አለም ደግሞ ገናና አገሮች አብርሃም ልንከን ችን ታሪክ ላድግ አብርሃም ልንከን 1861 ጀምሮ የአሜሪካ ፕሬዚዳንት ነው ሲቪል ዋር ነበር በአሜሪካ ውስጥ ከባድ ስቪል ወር ነበረው ከ10 ሚሊዮን በላይ ህዝብ ያለቀበት አሜሪካ 46ተኛ ፕሬዚዳንት ነው አሜሪካ ፕሬዚዳንት ቁጥር አንድ ተወዳጅ አብርሃም ሊንከን ነው አብይ አሁን ባለፈው አምስት ዓመታት ውጊያዎች ጦርነቶች ግጭቶች ጨምሯል ነገር ግን የሰውየን ኳሊቲና የአስተሳሰብ ልቀት አይቀንስም ይህን ስለ አብይ ጋር ስህተት የለም ጥፋት የለም እያልኩ አደለም መንግስት ማለት ጉዙፍ ጥፋቱ ጉዙፍ ፍቃዱ መንግስት ነው ስለዚህ ምንድን ነው ይሄ ትዳር ሳይመሰርት ጎጆ ሳይዝ ማብትና ሀብቱ መስጠት አልፈቀደ ሰው መንግስት ከሆነ ይፈጀናል አመሰግናለሁ ተመልካቾቻችን ለነበራችሁ ጥሞና በጣም እናመሰግናለን እንግዲህ ጠበቃውን ወንድሙ ይብሳንም በቀጣይ ጊዜያት እያመጣን እንዲህ አይነት ጉዳዮች እንነጋገራለን ሰናይ ጊዜ